السلام عليكم ورحمة الله وبركاته، والدنيا تكبرت فيك. قالوا ቤተሰቦች እንዴት ናቸው? ሰላም ናቸው? ها قالوا سلام ها يعني الحمد لله إن شاء الله بالله في قادر قالوا ببالبيت هنا عبدي محمدين كشو ما يصير سر بيت دوي يا مطالعون تكتعتذر إن شاء الله نجري سلسل بيته يعلو النجري نجر النار. هلو، مرحبا. شو ماشي يصير بيت؟ السلام عليكم. وعليكم السلام ورحمة الله وبركاته. سلام نو؟ الحمد لله دهان والله سلام. من الناس اللي انت دهان هاتشو؟ دهان انا انتصح كنت قدرها نفلقية عزيزي شون عقاد انا بدأ انتصح دهان انا؟ يصير بيت لو شو ماشي يصير بيت نعلم لك شو ماشي يصير بيت لو عندي هنا يصير بيت اني ريزو اتفال يصير بيت ولا الحمد لله ونقدي مكابر من مكال لم يبالو كلام مروت لم دنو الله عنه شارعنا الحمد لله እስኪ እንደ ስራ እስር ቤቱ አንዳንድ ነገር በለን ውጭ ያሉ ሰዎች በጣም እየተጨነቁ ነው። እዛ ጉዳይ አቅርብላቸው ነው ምን እያሉ በጣም እያሰቡ ነው። እስኪ አንዳንድ ነገር በለን ስለ እስር ቤት። ያው እንግዲህ እንደ እስረኛነታችን ምግብ ይቀርባል። በሰዓት 3 ወቀት ይቀርብልናል። ያው ቢያንስ ምን ዞሮ እንመገባለን። ያው አንዳንድ ጊዜ ቅርብ ይሄዳሉ። በቀን አንዳንድ ጊዜ ምሳ የለም፣ አንዳንድ ጊዜ ራት የለም ምናምን ይላሉ። እንግዲህ አንዳንዱ አዎ ሌላም በር እንደዚህ በጎረቤት እንገናኛለን። ሌላ ክላስ ያሉ ጋር ሲደባደቡ ሶስታቸው ሲጣሉ ለሶስተኛ ምግብ ይዘጋሉ። ባለፈው አንዳንድ በር እንደዚሁ ተደባርበው 3 ቀን ምግብ ሳይሰጧቸው ቀርተው ስኳር በሽታ ያሉባቸው 2 ሰዎች ሙተዋል። እዚህኛ ጎረቤት እኛ 67 ያለ ነው፣ 68 ላይ 2 ወጣቶች ሞተዋል። የስኳር በሽታ ነበረባቸው እና ማለት ነው። እኛ ጋር እስካሁን ያው ረብሻም የለም፣ ደህና ነው። ያው 3ቱም ብሔረሰቦች አሉ። ያው ሁለቱ ብሔረሰቦች ጋር በቁጥር አንድ አይነት ነን፣ እኩል ነን ማለት ነው። አንደኛው አነስ ይላል። ስለዚህ እስካሁን ሰላም ነው። ያው የተወሰነ ጠብ ይኖራል፣ ግን ሽማግሌዎችም ስላሉ እነሱ በመካከል እየገቡ ይገናግራሉ፣ ይሸመግላሉ፣ እንታረቃለን። እስካሁን ደህና ነው አልሐምዱሊላህ ነን። ያው ሌላ ነገር ችግር ያለው እዚህ ውስጥ ያው ሰው ይታመማል። አሁን ጨርሶ እዚህ ያለው ውስጥ ወደ 200 ሰው አንድ ክላስ አለ። 60 አልጋ ለስልሳ ሰው ነው መኝታ ያለው ሰው 200 ነው። ግማሹ መስጊድ ትንሽ መስጊድ አለች መስጊድ ይተኛሉ ማለት ነው። ከዛ 2 2 3 3 የሚሆን ይተኛል። በጣም ጠባብ አልጋ ናት። በጣሊያ አለ። በጣሊያ አንድ ሰው አንድ ይደርሰዋል ማለት ነው። ከታች አልጋው ብረት ነው፣ በጣም ይቀዛቀዛል። ከዚህ የተነሳ ህዝቡ በሽተኛ ነው። በጉፋን ያው ድምጤ እንደምትሰኙ ድምጤ በጣም እንትን ይታፈኑ ነው። እንግዲህ ወር ከ20 ቀን ነው የመጀመሪያው ቤተሰብ ራይ ነው ማለት ከመካኒካ ስለ እና በጣም ሕክምና ላይ ስንደውል ወይም በር ቆርቁረን ከመጡም በኋላ የሚመጡም ቢያንስ በር ደብድበን ሙሉ ቀን ደብድበን ማታ ይመጣሉ ዘበኞች ምናምን አሉ። እነሱ ደግሞ ከመጡ በኋላ ያው የታመመው ሰው መቆም ካልቻለ በስተቀር ሕክምና ቦታ ሄድ ማለት ነው። እስካሁን ወደ ሕክምና መቆም ያልቻሉ 2 ሰው ብቻ ናቸው። ይሄ ግን ብዙ በሽተኛ ጉሮሮ እዚህ ያለው ጉፋን ደግሞ በጣም ከባድ ነው። እንደ ውጭ ላይ እንዳለው ጉፋን አይደለም። ይሄ ጉሮሮ ከጆሮ አይንሽን ጀምሮ ጆሮሽን ይሄ በላ ሰውነት ጭንቅላትሽን ነው የሚያናውጠው ማለት ነው። የምንበላው አደስ ያው እንስት ነው የሚሆነው ማለት ነው። እና እስር ቤቱ በጣም አሪፍ ነው። ጋዜጠኛ ማን ነበር ስምሽ? ይቅርታ አድርጊልኝና አይ ስም ያለ ጊዜ ቆይ፣ ችግር የለም እንግዲህ ሀብትር ሁሉ ነገር በሰላም የሚያልቅ አድርገው እንግዲህ እንዴት ሀገር ለመግባት የሚወራ ነገር የለም። እናንተ ገባ ውስጥ ምናምን እንደው እኛ ሀገር ለመግባት እዚህ በምግብ ላይ ነው ያለ ነው። ያው ሶስታችን እዚህ ወሬ እየፈጠርን ከሳምንት በኋላ እንሄዳለን ይባላል። የአንድ ሳምንት ይደርሳል። ከሳምንት በኋላ እንበራለን ይባላል። እስካሁን ድረስ ያው በረራ ያለም ነው። ቢያንስ ወደ 60 ሺ 40 ሺ ህዝብ አለ ነው የሚባለው። እንግዲህ የክላሱ ቁጥር እኛ ጋር እንግዲህ ወደ 200 ሰው አለ ብይሻለሁ። የክላሱ ቢያንስ ከአንድ ጀምሮ እስከ 60 80 ደርሶ ከዛ ዳግመኛ ኤቢ እያለ ደግሞ 67 2 ቦታ 3 ቦታ ያለበት ነው ያለው ማለት ነው። በጣም ብዙ ብላለ እዚ
በጣም ያሳዝነሽ ደግሞ ብዙዎቹ እስር ቤት እየወለዱ ነው ሴቶቹ። እኛ ጋር እንኳን ሳይሆን ያው አክባር ነው የምሰማው፣ ጎረቤት ስልክ ይደዋወላሉ፣ ጓደኞች አሏቸው ምናምን እስር ቤት ይወለዳል። ህፃናቶች ደግሞ በወተት ጥረት ምክንያት ይሞታሉ። እና በጣም ከባድ ነው እስር ቤቱ፣ በጣም ከባድ ነው። እኛ ይህም ሀገር መንግስት ከፍቷል፣ ኢትዮጵያም እንደ ዜጋ ላይ የለም ማለት ይቻላል። ብቻ እኛ ምንም እናውቀው ነገር የለንም፣ በሰው እጅ ያለ ነው። ይህን ይመስላል እስር ቤቱ። እንግዲህ ሌላ ያው ብቻ ላምዲላ እንዳው እዚህ ባላ ይወጣል፣ በቀን በቀን ሲገቡ ያወጣሉ። በስምንት ቀን ያጥቡልናል ከቆሸሸ በኋላ ማለት ነው። ደህና ነው አልሐምዱሊላህ፣ አልሐምዱሊላህ ማለት ነው። እንግዲህ ኢንሻአላህ በሰላም ወደ ሀገራችን ምትገቡ ያድርጋችሁ። እንግዲህ ሁሉም ይላል አብሽሩ፣ ትዕግስት ማድረግ ነው። አዎ ትዕግስት ማድረግ ነው፣ ሌላ ምንም አማራጭ የለንም ማለት ነው። እኛ ኤምባሲ እንደዚህ ቁጥር ነበረ እንደውላለን፣ አይነሳም። ብዙ ጊዜ እዚህ ኤምባሲ ቁጥር ያላቸው ሽማግሌዎች አሉ፣ ጉዳይ አይነቱ ነጋዴዎች ምናምን ከኤምባሲ ጋር ቅርበት ያላቸው ሰዎች ነበር፣ እነሱ ይደውላሉ። ግን መፍትሄ እስካሁን ለማምጣት አልተቻለም ማለት ነው። እኛ ባለፈው ኮሮና ተመረምሮ ትሄዳላችሁ ብሎ ኮሮና ተመረመር ፎርም ሞልተናል፣ ያው እስካሁን የለም። አሁን ደግሞ ሌላ ወሬ እየተወራ ነው። ወሬውን ደግሞ እናንተ ውጭ ያላችሁ ናችሁ የምትሰሙት መሰለኝ። እኛ ብዙ እውነት የሚሆን ውሸት አናውቅም። ያው ሰዎች ደብረህን እንደዚህ ተባ ሲሉን መግለጫ ወጣ ምናምን ሲሉን እሱን ይዘለው ሶስታችን የምናወራው ማለት ነው። እንግዲህ ለጊዜው እስር ቤቱ ይሄን ይመስላል። ሌላ ጥያቄ ካለሽ መልሽልሽ እችላለሁ። ውድና የተከበራችሁ የቻናሉ ቤተሰቦች እንግዲህ ከአብዲ ጋር ያገኘነው ይህን ይመስላል። ኢንሻላህ በምጥለው ደግሞ ያው የምትጠይቁት አንዳንድ ነገር ካላችሁ እንጠይቀውና እናቀርብላችኋለን። ሰላማችሁ ይብዛ እስከዛው ድረስ።